አለቀ? አዎ የኔ ውድ አልቋል። ፈጣሪ ይመስገን። አታልቅሽ፣ እኔ ከጎንሻለሁ። ዛሬ ማታ ቤት መሄድ አልችልም። አብሬሽ ማደር እችላለሁ? እሺ፣ መጀመሪያ ኤሚር ጋር መደወል አለብኝ። ፈሪያ፣ እባክሽን አንቺ ጋር ብታደር በጣም ጥሩ ነው። አሁንም በጣም ተጨንቄያለሁ። ሄሎ ኤሚር። ፈሪያ፣ የት ነሽ? አንድ ጓደኛዬ ችግር ውስጥ ናት እና ከእሷ ጋር ነው ያለሁት። የተፈጠረ መጥፎ ነገር አለ? ደህና ነሽ? እኔ ደህና ነኝ። እንዲሁ ከባድ ቀን ነው። በጣም ተጨንቄያለሁ። አሁን ያለሽበት መጥቼ ልውሰድሽ? አሁንም ካልኩ ጓደኛዬ ጋር ነኝ። አንቺ የምትያት ጓደኛሽ ሰማላት? ፈሪሃ፣ እኔ ያነገርኩ ስለማታውቃት ብዬ ነው። ከካንሱ ጋር ነኝ። ተናድጃለሁ፣ በጣም ተጨንቄያለሁ። ይቅርታ፣ ትክክል ነህ። ቤት ስገባ እደውልልሃለሁ። እሺ። እንዴት ነሽ የኔ ውድ? እያመመሽ ነው እንዴ? በጣም ደንዝዣለሁ፣ ግን አሁን መሄድ እፈልጋለሁ። እሺ፣ መጀመሪያ ሐኪም ያይሻል፣ ከዛ መድኃኒት ከሰጡሽ በኋላ አብረን እንሄዳለን። እሺ፣ አታስቢ። እሺ፣ ግን አንቺ ጋር እንሄዳለን አይደል? ማለት ቤት እንግዶች አሉ። ግን ቤት መሄድ አልችልም። እናቴ ካየችኝ ምን ሆነሽ ነው እያለች ትጠይቀኛለች። ፊቷን ካየሁት እምባዬ ያመልጠኛል። እሺ በቃ ከፈለጋችሁ እኔ ቤት ማደር ትችላላችሁ፣ ችግር የለውም። ማለት የሁለታችሁቻችሁን ማለት ነው። እኔ ቤት አልሆንም ማለት ያው ቤተሰቦችሽ ካልፈቀዱልሽ። እባክሽን ፈሪሃ